በፋና ዘጠናችን የከተሞችን ድባብ አልፎ አልፎ ለእናንተ ስናደርስ እንደነበረ ይታወሳል። ዛሬ ደግሞ የምንወስዳችሁ ወደ ሐዋሳ ከተማ ነው። ሐዋሳ የምትገኘው ባልደረባችን ዘቢብ ተክላይ የሐዋሳ ከተማ የጠዋት ድባቧ ምን ይመስላል? በተለይ ሐዋሳ ደግሞ በአሳ ሀብቷ ትታወቃለች። በተለይ ሐይቁ አካባቢ ላይ ሰዎች በአሳ በመመገብ እንደዚሁም በጀልባ በመንቀሳቀስ ይዝናናሉ። እነዚህና ሌሎች መረጃዎችን የጠዋቱን ድባብ ልነግረን በቀጥታ መስመራችን ላይ አግኝተናታል። እንዴት አድረሻል ዘቢብ? ሐዋሳ በጠዋት ምን ትመስላለች እስቲ? አመሰግናለሁ ኃይለ ኢየሱስ። እንዴት አድረሃል? እንግዲህ ሐዋሳን በጠዋት ለመመልከት እየተንቀሳቀስን እንገኛለን። በተለይ ደግሞ ቀደም ሲል አንተም በመግቢያ ላይ እንደገለጽከው የአሳ ገበያ የምትታወቅበት ነው ሐዋሳ። ከሱም በተጨማሪ ደግሞ ዛሬ እኛ የመረጥነው ዋና እንቅስቃሴ ከተማዋ ላይ የአካል ብቃት እንቅስቃሴ ሲሰራ አይተናል። የአካል ብቃት እንቅስቃሴው ልክ አዲስ አበባ ከተማ ላይ እንደሚደረገው በህብረት የሚያደርጉት ነው። የተለያዩ የማህበረሰብ ክፍሎች እዚህ አንድ ላይ ተሰባስበው ነው የአካል ብቃት እንቅስቃሴ የሚያደርጉት። እኛም በማለዳ ተነስተን የአካል ብቃት እንቅስቃሴው ምን ይመስላል የሚለውን እየቃኘን ነበረ። በአብዛኛው ጊዜ እንግዲህ ማክሰኞ፣ ሐሙስ፣ ቅዳሜ የአካል ብቃት እንቅስቃሴ እንደሚደረግ በህብረት ሆነው እንደሚያደርጉ አጫውተውናል። ዛሬ ማክሰኞ ዕለት ወይም ደግሞ ትናንትና ያልሰሩ ሰዎች የአካል ብቃት እንቅስቃሴ የሚያደርጉበት ቀን ነው። ምክንያቱም እነዚህ ሶስቱ ቀናት በመደበኛነት የአካል ብቃት እንቅስቃሴ የሚያደርጉባቸው ቀናቶች ናቸውና በሳምንት ሶስት ቀን ካላደረጉ የሳምንቱ ልምዳቸው እንዳይቀንስ የቀሩ ሰዎች ዛሬ እንቅስቃሴ ያደርጋሉ ማለት ነው። እንግዲህ እዚህ ስፖርት ሲሰሩ ያገኘናቸው ሰዎች ስናነጋግራቸው አብዛኞቹ በተለይ ደግሞ ከማህበራዊ ግንኙነት አንጻር ትልቅ ፋይዳ እንደፈጠረላቸው ነው የነገሩን። አብዛኞቹ በማህበር ተደራጅተው ተሰባስበዋል። እዚሁ የተገናኙ ሰዎች ማለት ነው አባል በመሆን አባላቶቻቸውን በማፍራት ከነሱ ውስጥ ስፖርታዊ እንቅስቃሴ ልምድ ያለው ወይም ደግሞ አሰልጣኝ ሊሆን ይችላል አንዱ እያሰለጠናቸው ስፖርት ይሰራሉ ማለት ነው። ይህ በማህበር መደራጀቱ ምንም ሌላ ትርጉም የለውም። በተለይ ደግሞ ከማህበራዊ ልምድ አንጻር ማህበራዊ እንትናቸውን ማህበራዊ ተሳትፏቸውን ለማዳበር ነው እና የታመመም ሰው ካለ እዚሁ አካል ብቃት እንቅስቃሴ ላይ ያገኙትን ሰው ሄደው የመጠያየቅ ልምድ እንዲያዳብሩ አድርጓቸዋል። ትልቅ አስተዋጽኦ እንዳበረከተላቸው ነው የነገሩን። እንግዲህ እንደገጠመኝም እንግዳ ሆኖ የዚሁ አካባቢ ነዋሪ ሆኖ እዚሁ መስራት የሚፈልግም ሰው ምንም ከልካይ የለውም። ሁሉም ተሳትፎ ስፖርቱን ሰርቶ አካላዊ ብቃቱን አዳብሮ መሄድ ይችላል የሚል ሀሳብን ያነሱልን። አሁን የምገኝበት አደባባይ ወልደ አማኑኤል አደባባይ ነው። በስፋት የሚሰራው ሁል ጊዜ የሐዋሳ ነዋሪዎች የሚሰሩት እዚህ አደባባይ ላይ መሆኑን አይተናል። በተለይ ደግሞ በማህበር እንዲሁም ደግሞ አባላቶቻቸውን ሰብሰብ አድርገው ከሚሰሩትም ባለፈ በተናጠል በግላቸው የሚሰሩ ሰዎችም እንዳሉ መመልከት ችለናል። በሀገራችን እንዲሁም በዓለም ደረጃ በእጅጉ እየተስፋፋ የመጣውም አሳሳቢ ደረጃ የደረሰውም በሽታ አለ። በተለይ ደግሞ ተላላፊ ያልሆኑ በሽታዎች ለጤና እያወኩ ይገኛሉና እንደ ደም ግፊት፣ ስኳር፣ በውፍረት የሚመጡ የተለያዩ በሽታዎች አሉ። እነሱን መከላከል የሚቻለው አካል ብቃት እንቅስቃሴ በመስራት ነውና በእንዲህ መልኩ ሰዎች በጋራ በመሰባሰብ በህብረት በመሆን ስፖርት በመስራት ጤናቸውን እየጠበቁ ነው የሚገኙት። እንግዲህ ሐዋሳ በማለዳ ትደምቃለች፣ ደስ ትላለች። ሁሉም ሰው ወደ መደበኛ ህይወቱ ወይም ደግሞ እለት ተእለት ከሚያደርገው ስራ የመሳሰሉት የህይወት ክፍሎች ከሱም በተጨማሪ በማለዳ ይነሳና ከ11 ሰዓት ጀምሮ አሁን እንደምትመለከቱት ሁሉም ሰው ወደ ስራ የሚንቀሳቀስበት ሰዓት ነው። እስከ አንድ ሰዓት ባለው ከ11 ሰዓት እስከ አንድ ሰዓት ባለው ግን ተማሪዎችም ወጣቶችም በእድሜ የገፉ አዛውንቶችም ጤንነታቸውን መጠበቅ የሚፈልጉ ሁሉም የህብረተሰብ ክፍሎች አንድ ላይ በመሆን በመሰባሰብ ስፖርታዊ እንቅስቃሴ ሲያደርጉ ነው የተመለከት ነው። እንግዲህ ሐዋሳ ካሳ ገበያውም ባሻገር በስፖርታዊ እንቅስቃሴው ጥሩ ሁኔታ ላይ እንዳለች መመልከት ችለናል። ኃይለ ኢየሱስ፣ የሐዋሳ የማለዳ እንቅስቃሴ በተለይ ደግሞ የዛሬው እኛ የተመለከትነው ይህንን ይመስላል። አመሰግናለሁ። ዘቢብ ተክላይ ከሐዋሳ ላደረሽን መረጃ ከልብ ነው የማመሰግነው። መልካም ቀን ይሁንልሽ።